Salam, ውድ አንዳፍታ ሚዲያ ተከታታዮቻችን የከበረ ሰላምታችን ይድረሳችሁ ብለናል። በሰሜን ሸዋና አካባቢው ከሰሞኑ የደረሰው ጥቃት ዛሬም ድረስ ከፍተኛ አግራዊ ፖለቲካ ትኩሳት ሆኖ እንደቀጠለ ነው። በአማራ ክልል በትላንትናው ዕለት የተጀመሩት የተቃውሞ ሰልፎች ዛሬም በወልዲያና በባህር ዳር ጭምር ቀጥለዋል። በዚህ ሂደት ውስጥ ክልሉን በርዕሰ መስተዳድርነት መርተው በአሁኑ ሰዓት ደግሞ ከወሳኝ የደህንነት ስራዎች ጋር በተያያዘም በፌደራል መንግስት ውስጥ እያገለገሉ ያሉ ሁለት ከፍተኛ ባለስልጣናት ጉዳይ በእጅጉም አነጋጋሪ ሆኗል። እነዚህም ሁለት ከፍተኛ አመራሮች አቶ ገዱ አንዳርጋቸውና አቶ ተመስገን ጥሩነህ ናቸው። ሁለቱም ሰዎች አማራ ክልልን በርዕሰ መስተዳድርነት ያገለገሉ ሰዎች ሲሆኑ በአሁኑ ሰዓትም አቶ ተመስገን ጥሩነህ የብሔራዊ መረጃና ደህንነት ዳይሬክተር ጀነራል ሆነው እያገለገሉ ይገኛሉ። አቶ ገዱ አንዳርጋቸው ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ የብሔራዊ ደህንነት አማካሪ ሆነው እያገለገሉ ያሉ አንጋፋ ፖለቲከኛ ናቸው። በእርግጥ ሌሎች በአማራ ክልል በተለያዩ የስልጣን ደረጃዎች አገልግለው በስራ ሂደት ወደ ፌደራሉ መንግስት የስልጣን እርከን የተሳቡ ቢሆንም የሁለቱ ከፍተኛ የስራ ኃላፊዎች ማለትም የአቶ ገዱና የአቶ ተመስገን በአሁኑ ሰዓት በአማራ ክልል ከደረሰው መጠነ ሰፊ ዘር ተኮር ጥቃት ጋር በተያያዘም ስማቸውን ማንሳት ግን ወሳኝነት ያለው ሆኖ ይታያል። ለምን ቢባል ደግሞ ሁለቱም ባለስልጣናት በፌደራል ደረጃም ከደህንነት ወይንም መረጃ ጋር በተያያዘም የሚሰሩ ከፍተኛ ኃላፊዎች በመሆናቸው ነው። ከዚህ ባለፈም ሁለቱም የአማራ ክልል ርዕሰ መስተዳድር ሆነው ያገለገሉ መሆናቸው ኃላፊነታቸውን እጥፍ ድርብ ያደርገዋል። ከዚሁ ጋር በተያያዘም በእርግጥ ይህ ጥቃት ከመፈጸሙ በፊት የአቶ ተመስገን ቢሮ መረጃ ነበረውንም አቶ ገዱስ ቢሆኑም በሚደርሷቸው መረጃዎች ዙሪያም በምን መልኩ ነው ጠቅላይ ሚኒስትሩን የሚያማክሩትም? ደህንነት የአንድ አገር አይንና ጆሮ ተደርጎም ሊወሰድ የሚችል ብሔራዊም የስሜት ዋስ ነው። ከነስሙም እንደሚያመለክተው በአቶ ተመስገን ጥሩነህ የሚመራው ተቋም ብሔራዊ መረጃና ደህንነት ሲባል በሌላ አነጋገር መረጃዎችን ያሰባስባል፣ ለሚመለከተው አካል ያቀርባል፣ መረጃውም ተተንትኖ አስፈላጊን የተባለው ቅድመ ጥንቃቄ ወይንም እርምጃ እንዲወሰድ ምክረ ሐሳቦችን ይሰጣል። የአንድ አገር ደህንነት ከሀገር ውስጥ እንቅስቃሴዎች ክትትል ባለፈም በውጭ ሀገራት ያለውም ሀገራዊ ስጋቶችን ሳይቀር ድንበር ተሻግሮም በመረጃ ልውውጥ በርካታ ስራዎች የሚሰራባቸው አጋጣሚዎችም በእጅጉ የሰፉ ናቸው። አሁን ጥያቄው የሚነሳው እዚህ ጋር ነው። ማንነትና ዘር ተኮር ጥቃቶች በየአቅጣጫው ተበራክተዋል። ይህንን ድርጊት የሚፈጽሙ አካላት ደግሞ የተደራጁም መዋቅር ያላቸው፣ በስምሪት የሚሰሩም፣ በትጥቅ የተደራጁም፣ የራሳቸው ወታደራዊ ዩኒፎርም ያላቸው፣ ወታደራዊ ማሰልጠኛ ተቋማትን የገነቡም፣ መከላከያን ሳይቀር ሊገዳደር የሚያስችል አቅምን እየገነቡ የመጡ ናቸው። እነዚህ አካላት እጅግ በተናበበ አኳኋን ዛሬም በወለጋም ነገም በቤኒሻንጉል ጉምዝ ከነገ ወዲያም በሰሜን ሸዋም ከዚያም በደቡብ ወሎ እያሉም ለዓመታት እረፍት እየነሱ የቀጠሉ አካላት ናቸው። ችግሩም በተለይ ለውጥ ከሚባለው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣት ተከትሎ ያለመቋረጥ እስከ ዛሬም ድረስ የቀጠለ አንድን ዘር ማዕከል ያደረገም የተደራጀ ጥቃት ነው። በዚህ ሂደት ውስጥ በአቶ ተመስገን ጥሩነህ የሚመራው የብሔራዊ መረጃና ደህንነት ሀገራዊ አይንና ጆሮነት ምኑ ጋር ነው? በዚህ ዙሪያም አንድ ቡድን ዘርን መሰረት አድርጎ ጥቃት ለመፈጸም በተደራጀ አኳኋን ወታደራዊ ስልጠና ወስዶ ሲንቀሳቀስ ለመሆኑም የአቶ ተመስገን ቢሮ ጉዳዩን ከምንጩ ተከታትሎ ለሚመለከተው አካል መረጃን አቀብሏልንም አላቀበለም ከሆነስ ለምን? መረጃውን ለሚመለከተው የመንግስት አካል አቀብሎ የደህንነት ተቋሙ ያቀበለውን መረጃም ተቀባዩ የመንግስት አካል በቸልተኝነት ወይንም ሆን ብሎ ይዞት ይሆን? ይህ ከሆነስም የአቶ ተመስገን ተቋም እንደ መረጃ ሰጪነቱም ምን ለህዝብ ሊገልጹ የሚችል መረጃ አለም? በዚህ ዙሪያም የአቶ ተመስገን የብሔራዊ መረጃና ደህንነት ተቋም ወሳኙን ጥያቄም ያስተናግዳል። በተለይ ደግሞ አማራ ክልልን በርዕሰ መስተዳድርነት እንደመራና በክልሉ ህዝብ ላይ ያሉትን ተግዳሮቶች ከማንም በላይ ያውቃል ተብሎ እንደሚጠበቅ ሰው በዚህ ዙሪያም ሁለቱም የቀድሞዎቹ የአማራ ክልል ርዕሰ መስተዳድሮች አቶ ገዱና አቶ ተመስገን ምን ሰርተዋል የሚለው ጉዳይ በብዙም ያነጋግራል። በነገራችን ላይ በቅርቡም በሰሜን ሸዋ በአጣዬና ሸዋሮቤት መጠነ ሰፊ ጥቃት የፈጸመውና ኦነግ ሸኔ የተባለው ኃይል በአካባቢው ሰፊ ሆኖ ወታደራዊ ማሰልጠኛዎችን ከፍቶ ሰፊ ሆነ ወታደራዊ ስልጠናዎችን ሲያካሄድ እንደነበር፣ ወጣቶችን ለከፍተኛ ወታደራዊ ስልጠና ሲመለምል እንደነበር፣ በርካታ መሳሪያዎችንና ጥይቶችን በተለያዩ አቅጣጫዎች በግመል ጭምር እየጫነ ወደ ተፈለገው ቦታ ሲያጓጉዝም የነበረ መሆኑን የአካባቢው ነዋሪዎች በተደጋጋሚም በስጋትነትም ጭምር ሲገልጹ ነበርም ተብሏል። ከዚህ ባለፈም የኃይል መጠነ ሰፊ ጥቃትን ከማድረሱ ቀደም ብሎ ቡድኑም በመጠነኛ ግጭት የተወሰኑም የአቅም ፍተሻ ጥቃቶችን ሳይቀር ሲያከናውን የነበረ መሆኑም ታውቋል። እንግዲህም የመጨረሻው እጅግ የተቀናጀና የተደራጀ ጥቃት ተፈጽሞ ሙሉ ከተማን በሳት እስከ ማጋየት የደረሰው መንግስት ባለበት ሀገር ሁሉ ዝግጅት በሚገባም ከተጠናቀቀ በኋላ ነበር። እናም በዚህ ሁሉ ሂደት ውስጥ የአማራ ክልልን በርዕሰ መስተዳድርነት የመሩት የአቶ ተመስገን የብሔራዊ መረጃና ደህንነት ተቋም ምን እየሰራ ነበር የሚለው ጉዳይ እጅግ ወሳኝነት
ተቀባይነት ያለው ጥያቄ ነው። አንድ ለመጠነ ሰፊ የህዝብ ጥቃት ራሱን በዚህ ደረጃ ያደረጃካል የዝግጅት ጊዜውን 100% አጠናቆ ያሰበውን እኩይ ተግባር እስኪፈጽም ድረስ ያገሪቱም የደነት ተቋም ምን እየሰራ ነበር? ይህ እጅግ ወሳኝነት ያለው ጥያቄ ነው። በነግራችን ላይ በአጣየና አከባቢው መሰል ጥቃት ሲፈጸም ይህ የመጀመሪያው ባለመሆኑ የቀደሙትን ጥቃቶች መሰረት በማድረግ በአከባቢው መከላከያና የአማራ ልዩ ኃይል ጭምር እንዲሰፍርም የተደረገበት ሁኔታም ነበር። ነገር ግን ይህ ጥቃት ፈጻሚው ኃይል በቦታው ያለው የመንግስት ኃይል ያለበትን የአቅም ደረጃ ጭምር በመገምገም ነው። ያንን ኃይል በውጊያም በበላይነት በመምታትም ከተሞቹን በጉልበት ተቆጣጥሮ በሳት እንዲጋዩ ያደረጋቸው በቦታው የነበረው የመከላከያ ኃይልና የጸጥታ ኃይልም ቢሆን በጊዜው ጥቃቱ ከአቅማችን በላይ ነው በማለት ነበር ያስታወቀው። በዚህም ይበል በዚያ ግን በአሁኑ ሰዓት ሁለቱም ከፍተኛ የደህንነት ጉዳዮች ኃላፊዎች ማለትም አቶ ተመስገን ጥሩነህና አቶ ገዱም በአማራ ህዝብ በጥብቅ እየተፈለጉ ናቸው። ሪፖርታቸውም ይፈለጋል። ክፍተቱም የት ጋር እንደሆነ ሪፖርታቸውን ማቅረብ ግድ ይላቸዋል። ክፍተቱም እነሱ መረጃ ሰብስበው ለሚመለከተው የመንግስት አካል ባለማቅረባቸው ነው ወይንስ የነሱ መረጃ የደረሰው የመንግስት አካል የደህንነት ሪፖርቶቹን አንድም በቸልተኝነትም ወይንም ሆን ብሎም በማፈኑ ነው? እነዚህ አቆች መረጃዎቹን ለሚፈልገው የአማራ ክልል የሚፈለግ መልስ ነው። በነገራችን ላይ መረጃዎቹን የማነፍነፍና የማቀበሉ ጉዳይ ለክልል ቢሮዎችና ባለስልጣናትም ሊሆን ይችላል። የክልል መዋቅሮችም ቢሆኑም ያሏቸውን የጸጥታና ደህንነት መረጃዎች ለአቶ ተመስገን ቢሮም ያቀብላሉ። መረጃዎቹም በዚህ አይነት ቅብብሎች ነው ጠቅላይ ሚኒስትሩ ቢሮ ገብተው የሚመከርባቸውና የሚዘከርባቸው። በዚህ ምክርና ዝርዝር ዙሪያ ደግሞ የጠቅላይ ሚኒስትሩ የደህንነት አማካሪ ሆነው የተሾሙት አቶ ገዱ አንዳርጋቸው ደግሞ ሚናቸው ከፍና ሰፊ ያለ ነው። ነገር ግን በዚህ ወሳኝ ሰዓት የአቶ ተመስገን ሆነ የአቶ ገዱ ድምጽ ጠፍቷል። ክልሉን ለአመታት በርዕሰ መስተዳድርነት እንደመራ ሰው ቢያንስ የእግዜር ያጽናችሁ መልእክታቸው እንኳን አልተሰማም። በተለይ በውሃት ዘመን ትግል በአማራው ህዝብ እንደ አንድ ባለውለታ የሚቆጠሩት አቶ ገዱም በጥብቅ ቢፈለጉም ከፊት ለፊት ረድፍ ተሰውረዋል። አቶ ተመስገን አልፎ አልፎም በፌስቡክ ገጻቸው ብቅ እያሉም አንዳንድ ሀገራዊ ሀሳቦች ሲሰነዝሩም ይታያል። አቶ ተመስገን በፌስቡክ የማህበራዊ ትስስር ገጻቸው ላይ ለመጨረሻ ጊዜ መልእክት ያሰፈሩትም ማርች 30 ወይንም ማክሰኞ መጋቢት 21 ቀን የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማለፉን ባረጋገጠበት ምሽት ላይ ነበር። መልእክቱም የእንኳን ደስ ያላቸው መልእክት ነው። ከዚያ በፊት ደግሞ ራስ ሳይጠናጉተና የማያድግ ልጅ ከእናቱ ጀርባ ላይ ታዝሎ ያፏጫል በሚል ርዕስ የካቲት 20 ስለዋት ያሰፈሩት መልእክት ነው ያለው። ከዚያ በኋላ በዚህ የፌስቡክ ገጻቸው ላይ አንዳች ትንፍሽ ያሉት ነገር የለም። አቶ ገዱ በአንጻሩ በትዊተር ገጻቸው ላይ ነበር ብቅ ሲሉ የሚታዩት። አሁን ግን ብዙም እንቅስቃሴያቸው አይታይም። የውጭ ጉዳይ ሚኒስትርነት ስልጣኑን ለአቶ ደመቀ መኮንን ያስረከቡት አቶ ገዱ የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ናቸው በሚል ከሚነገረው የስራ ኃላፊነታቸው ውጪ ብዙም ለሚዲያ ቅርብ የሆኑ ሰው ሆኖ አይታዩም። ጥያቄውም የነዚህ ባለስልጣናት ለሚዲያም ቅርብና ሩቅ የመሆናቸው ጉዳይ ሳይሆን የተሰጣቸው የስራ ኃላፊነትም ከደህንነት ወይንም መረጃን ከመሰብሰብም ከመተንተንና ለውሳኔም ሐሳብ እስከ ማቅረብና ምክረ ሐሳቦችን ሳይቀር እስከ ማቅረብ የዘለቀ በመሆኑ ሀገሪቱን ኦነግ ሸኔ እንደፈለገ ሲፈነጭባትም በእርግጥ ምን እየሰሩ ነው የሚለው ጉዳይ ነው። ሁለቱን ባለስልጣናትም ያለባቸውን ኃላፊነት ድርብ የሚያደርገው ደግሞ ሁለቱም የደህንነት ኃላፊዎች ብቻ ሳይሆኑ አማራ ክልልን በተለያዩ ጊዜያት በርዕሰ መስተዳድርነት ጭምር በመምራትም የክልሉን ችግርና ስጋት በሚገባም የሚያውቁ መሆናቸው ነው። በዚህ ዙሪያ ይህንን ያልካል ናቸው። አሁን ደግሞ በወቅታዊው የዳሴው ግድብ ዙሪያ ሱዳን ለአፍሪካ ሀገራት ካቀረበችው አንድ ተማጽኖ ጥያቄ ጋር በተያዘ አንድ ተጨማሪ መረጃን እናደርሳቸው። ሱዳን ከዳሴው ግድብ ጋር በተያዘ በዛሬው ዕለት ለአፍሪካ ሀገራት ተማጽኖ ልካለች። የዳሴው ግድብ የሶስትዮሽ ድርድር በቅርቡም በኮንጎ ኪንሻሳ ተካሂዶ ያለስኬት ከተጠናቀቀ በኋላ ኢትዮጵያ ያለስምምነት ግድቡን በራሷ ለመሙላት እየተዘጋጀች መሆኗን ተከትሎ ነው ሱዳን ለአፍሪካ ሀገራት የተማጽኖ ድምጿን ያሰማቸው። በዚሁ ዙሪያ ተቀማጭነታቸው ካርቱም የሆኑትን የአፍሪካ ሀገራትን አምባሳደሮች ያነጋገሩት የሱዳን የውጭ ጉዳይ ሚኒስትር ማርያም አልማሃዲና የሀገሪቱ የመስኖ ሚኒስትር ኢትዮጵያ ከታችኞቹ ተፋሰስ ሀገራት ጋር አስገዳጅ የሆነ የስምምነት ውል ሳትፈራረም ግድቡን መሙላት አይገባትም በሚል ሱዳን የያዘችውን አቋም እንዲደግፉም ጥሪ ያቀረቡ መሆኑን ሱዳን ትሪቡን ባሰራጨው ዘገባ አስታውቋል። ሱዳን በዚህም ሶስቱ ሀገራት ወደ አንድ አይነት መግባባት እንዲደርሱ ሀገራቱም ያልተቆጠበ ድጋፋቸውን ያሳያሉ ብላ የምታምን መሆኗን ሚኒስትሮቹም አስታውቋል። ኢትዮጵያም በአንጻሩ የግድቡን ሁለተኛ ዙር ሙሌት ለማከናወን የግድብ ውሃ መልቀቅ ስራ እያከናወነች ሲሆን ስምምነት ተደረሰ ወይንም
አልተደረሰም በመጪው ሐምሌ ወር የሙሌቱን ስራ የምታከናውን መሆኗን በግልጽ አቋማን አስተውቃለች። ሱዳን ጉዳዩ በድርድር ካልተሳካም ወደ ተባበሩት መንግስታት የጸጥታው ምክር ቤት የምትወስደው መሆኑን ከዚህ ቀደም ከማስተውቅ ባለፈም ለምክር ቤቱም በአርብኛ ደብዳቤን እስከ መጻፈም ደርሳ ነበር። ነገር ግን በዚህ ዙሪያ የጸጥታው ምክር ቤት ምላሽም ምን እንደሆነ እስካሁን ድረስ በግልጽ የታወቀ ነገር የለም። ሰናይ ጊዜም